እሺ ቀደም ሲል ኢፌክት ኮንትሮልን እዛ ላይ እንዴት ስኬሉን እንዴት መቀየር እንደምንችል፣ ሮቴሽን እንዴት እንደምንቀይር፣ ኪፍሬም እንዴት እንደምናደርግ ብሎም ደግሞ አንድ ኤግዛምፕል አሳይቻችሁ ነበር እንዴት ፌድ አውት ማድረግ እንደምንችል አውዲዮንም ቪዲዮንም መጨረሻ ላይ አይተን ነበረ እና ያኔ ሜንሽን አድርጌ ነበረ በደንብ ካስታወሳችሁ በኢፌክት ይህንን አቺቭ ማድረግ ይቻላል ብዬ ሜንሽን አድርጌ ነበረ። ሶ ለምሳሌ አሁን ፌድ አውት ቀስ ያለ ቪዲዮ ፌድ አውት አውዲዮም ቪዲዮም ፌድ አውት እንዲያደርግ እንፈልጋለን እንበል። እዚህ ጋር ምንድነው የምንጠቀመው? ኢፌክትስ ፓነልን ማለት ነው። ኢፌክትስ ፓነል ጥቅሙ ምንድነው? ሁሉንም ፕሪሴቶቻችንን ሉሜትሪ ፕሪሴቶቻችንን፣ የከለር ፕሪሴቶቻችንን፣ ቪዲዮ ትራንዚሽን፣ አውዲዮ ትራንዚሽኖቻችንን፣ የአውዲዮ ኢፌክት፣ የቪዲዮ ኢፌክቶቻችንን አንድ ላይ የሚይዝልን ቦታ ማለት ነው ኢፌክትስ ፓነል ማለት። ሶ አሁን ለምሳሌ ከአውዲዮ ኢፌክትስ ውስጥ ከአውዲዮ ትራንዚሽን ውስጥ ሌትስ ዩዝ ኤክስፖኔንሻል ፌድ። ኤክስፖኔንሻል ፌድ ምንድነው የሚያደርገው? ቀስ እያደረገ ኤክስፖኔንሻሊ አውዲዮን ፌድ አውት ያደርግልናል። ሶ ከቪዲዮ ደግሞ ትራንዚሽን ደግሞ ምን እንጠቀም? ሌትስ ዩዝ ከዲዞልቭ ውስጥ ዲፕ ቱ ብላክ እንጠቀም። ዲፕ ያደርጋል፣ ቀስ ብሎ ወደ ብላክ ዲፕ ያደርጋል። ሶ ሲ ኢቫሪስ አሁን መጀመሪያ አሁን አውዲዮ ቀስ እያለ እንዲቀንስና ቪዲዮ መጨረሻ ላይ ዲፕ እንዲሆን ማድረግ እንችላለን። መጀመሪያ አውዲዮ እንዲቀንስ ከፈለግን ሶ በእኛ በስታይላችን ነው ቫሪ የሚያደርገው፣ በኤዲቲንግ ስታይላችን እንዴት አድርገን ነው የምንጠቀመው የሚለው ማለት ነው። ለምሳሌ አሁን በሁለት ቪዲዮዎች መካከል መጠቀም እንችላለን። ቀስ ብሎ ከፕሪቪየስ ቪዲዮ ወደ ቀጣዩ ቪዲዮ ቀስ ብሎ ጭልም ብሎ እንዲመጣ፣ ድምጹም ደግሞ እንደዛው ቀስ ብሎ ጠፍት ብሎ ከዚህም ከቀጣዩም ደግሞ እንትን እንዲል። ምክንያቱም አሁን አንዳንድ ጊዜ ማለት ነው በሁለት ቪዲዮዎች መካከል ጃምፕ ከት እንለዋለን። ከቱ ዝም ብሎ ጃምፕ ሲያደርግ ወደ ቀጣዩ አንዳንዴ አንኢዝ ፊሊንግ ይሰጣል። ለአንዳንዴ ስቶሪ ቴሊንጋችን ላይ እንደ ቦታው ሪከመንድ የምናደርገው ቦታ ይኖራል ጃምፕ ከት። ግን አንዳንዴ ደግሞ አንኢዝ ደስ የማይል ፊሊንግ ወይም ደግሞ ደስ ለጆሮም ይሁን ለእይታ ደስ አይልም። አሁን ፎር ኤግዛምፕል ይሄን ተመልከቱት፣ ደስ አይልም። ሶ there is ሼክ አለ ካሜራው። ይሄኛው እዚህ ጋር ካሜራው ቪዲዮ ከማለቁ ፊት ካሜራው እዚህ ጋር ሼክ ያደርጋል። ቀጣዩ ቪዲዮ ላይ ደግሞ ጀስት ኢሚዲየትሊ ጃምፕ አድርጎ የሚጀምረው። ሶ ይሄን እንዴት ነው እንትን ማለት የምንችለው? ልክ እንደቀደሙ ጀስት ዲፕ ቱ ብላክን ድጋሚ እዚህ ጋር መጠቀም እንችላለን። ሶ ምንድነው የሚያደርገው? እዚህ ጋር ዲፕ ቱ ብላክ ቀስ ብሎ ነው ፕሪቪየስሊ ከዚህኛው ቪዲዮ ቀስ ብሎ ይጠፋል፣ እዛኛው ቪዲዮ ላይም ቀስ ብሎ ይጀምራል። ጀስት ላይክ ዳት ምን እናደርጋለን? ኤክስፖኔንሻል ፌድ እንሰጠዋለን ለሁለቱ። then it's like that. So it shows ከአንደኛው ቪዲዮ ወደ ሌላኛው እየሄደ እንደሆነ እስከ ላይ ሃይላይት ነገር ይመስላል። ሶ ቀስ ብሎ ወደ ቀጣዩ ይጀምራል። so this is one type of transition, an easy type of transition. usually ሰዎች የሚጠቀሙት type of transition ነው ይሄ ፌዲንግ ፌድ አውት የሚባል type of transition ነው። ሌላ አሁን ለምሳሌ we can use ክሮስ ዲዞልቭ። አሁን ክሮስ ዲዞልቭን ስንጠቀም ምንድነው ክሮስ ዲዞልቭ ልዩነቱ የሚያደርገው ምንድነው? ኦፓሲቲው ያኛው እየጠፋ ያለ ይሄኛው ፕሪቪየስ ቪዲዮ ኦፓሲቲው እየቀነሰ ሲሄድ ያዛኛው ቪዲዮ ደግሞ ከዜሮ እየጨመረ ይሄዳል ወደ 100 እና መሃል ላይ ቪዲዮዎቹ ክሮስ ፌድ ሲደራረጉ ይታያል። ኦኬ እስካሁን ድረስ ስናይ የነበረው ቢልት-ኢን ትራንዚሽን እና ኢፌክቶችን ነው ስናይ የነበረው። ግን እንዴት አድርገን ከኢንተርኔት ላይ ዳውንሎድ የተደረጉትን ወይም ደግሞ ገዝተን እንዴት አድርገን ነው ማምጣት የምንችለው የሚለውን ለማየት ኢፌክትስ የምትለው ፓናላችን ላይ ከላይ ሶስቱን ላይኖቹ ላይ ክሊክ እናደርግና ወደ ታች በመውረድ ኢምፖርት ፕሪሴትስ ክሊክ እናደርጋለን። እንደን ያስቀመጥንበት ፎልደር ውስጥ እንሄድና ፕሪሴታችንን ኢምፖርት ነው የምናደርገው። ኢምፖርት ካደረግን በኋላ ምን ውስጥ ነው የምናገኘው? ከላይ ፕሪሴትስ ካሜራ ትራንዚሽናችንን እዚህ ጋር እናገኘዋለን ማለት ነው። ሶ እንዴት አድርገን ኢምፖርት ያደረግናቸውን ትራንዚሽኖችና ፕሪሴቶችን አፕላይ የምናደርገው ቪዲዮዎቻችን ላይ ጀስት እንደመጣ ዝም ብለን ጎትተን መጣል ወይ ድራግ እና ድሮፕ ዝም ብለን ማድረግ የለብንም። ምንድነው ማድረግ ያለብን? ሪከመንድ ማድረገው አጀስትመንት ሌየር ክሬት ማድረግ። ሶ ክሬት የምናደርገው እንዴት ነው? አጀስትመንት ሌየር መጀመሪያ ፕሮጀክት ፓናላችን ላይ እንመጣለን። ከታች ኒው አይተም ላይ ክሊክ እናደርጋለን። ከዛ አጀስትመንት ሌየር የሚለው ላይ ክሊክ እናደርጋለን። ከዛ ራሱ ባይ ዲፎልት ከሲኩዌንሳችን ጋር ተመሳሳይ የሆነ ሴቲንግ ነው የሚያመጣልን። ስለዚህ ኦኬ ብቻ እንለዋለን። ከዛ አምጥተን
ድሮፕ እናደርገው ቪዲዮዎች ላይ በሁለቱ በሚያልቁት ቪዲዮዎች መካከል ትራንዚሽን እንደምፈልግ በሚፈልገው መካከል ማለት ነው። ግን ዲዩሬሽኑ እንዲያጠር ነው የምንፈልገው። በብዛት ትራንዚሽን በደንብ አድርጎ ኢፌክት የሚወስደው ዲዩሬሽኑ ሲያጠር ነው። አጀስትመንት ሌየር ምንድን ነው? አጀስትመንት ሌየር ማለት ኤኒቲንግ አጀስት እንዲያደርግ የምንፈልገው ነገር በቪዲዮችን ላይ ትራንዚሽን ይሁን ኢፌክት ይሁን ኤኒቲንግ እሱ ላይ ስናስቀምጥ ከበታቹ ያሉትን አፌክት ሲያደርግ እና ከበላይ ያሉትን ደግሞ አፌክት አያደርግም። አጀስትመንት ሌየር ማለት ነው። ሶ ወደ ኢፌክት ታባችን ሄድና ተመልሰን ኢምፖርት በዳረግነው ካሜራ ትራንዚሽኖቻችን እንሄዳለን። አሁን ፎር ኤግዛምፕል ሌትስ ሴይ የምንፈልገው ካሜራ ሼክ ነው። ሶ ካሜራ ሼክ 1 ካሜራ ሼክ 2 ካሜራ ሼክ 2 እንውሰድ። ጀስት ድራግ አድርገን አጀስትመንት ሌየራችን ላይ ድሮፕ እናደርገዋለን። ከዛ እንዴት ነው ይሄን ማኒፕሌት የምናደርገው? ሞር ከፈለግ ማኒፕሌት ማድረግ እንዳልኳችሁ ኢፌክትስ ኮንትሮል ላይ ሄደን ማኒፕሌት የምናደርገው። ኢፌክትስ ኮንትሮል ላይ ስንሄድ የት ሄዶ ይቀመጣል? እዚህ ጋር ይቀመጣል። ልክ ድሮፕ ስናደርገው እዚህ ጋር የሚቀመጠው መጥቶ ሶ እንመልከተው እንዳይመስል። ሶ ሼኩ በጣም ብዙ ነው፣ ግን ሞር ኢፌክቱ ደግሞ ዩዥሊ ደግሞ ትራንዚሽኖች ሞር አሜዚንግ እና ሞር ኢፌክት የሚኖራቸው 3 ፍሬም 4 ፍሬም ዩዥሊ እኔ ማድረገው እንደዛ ነው። 3 ፍሬም 4 ፍሬም ዘለን ቪዲዮ ከማለቁ በፊት 3 ፍሬም 4 ፍሬም። አሁን ይሄ 1 2 3 4 ፍሬም፣ ቀጣዩ ደግሞ 1 2 3 4 ፍሬም። 3 4 ፍሬም ዩዥሊ በጣም በቂ ነው። ሶ እንየው ሲ ትራንዚሽኑ ኦኬ። ሶ እንየው ሲ ይህን ይመስላል። ኤኒ ትራንዚሽን በአጀስትመንት ሌየር እንደዚህ አድርገን 3 ፍሬም 4 ፍሬም እንቆጥርና ለመቁጠር ደግሞ ፍሬሙን ወደ ጎን አሮ ስነካ ይሄዳል፣ ወደ ኋላ አሮ ስነካ ፍሬም ይመለሳል። በፍሬም ነው የሚጓዘው። ሶ ኢፌክትስ እና ትራንዚሽን ይህንን ይመስላል። ወደ ቀጣዩ ቻፕተር እናልፋለን ማለት ነው።